እግዚአብሔር አምላክ የሚያዘገየውን መንፈስ ሰብረዋል አለ። አሜን። ስማኛው እግዚአብሔር አምላክ አንተ ውስጥ ያለውን አቅም ፈጥቶት አደባባይ ላይ አሳይቶት ቢሆን ኖሮ ለብዙዎች ፈውስ ተሆኚ ፈውስ ተሆን ነበር። ባንተ ያለውም ከባድ ነገር ይታወቅ ነበር። ነገር ግን አቅም ይያለህ ይዟል፣ ጉልበት ይያለሽ ይዟል፣ ቅባት ይያለህ ኃይል ይያለህ ተገድበሃል። ያ the spirit of delay ነው፣ የሚያዘገይ መንፈስ ነው። ዛሬ ፖህ ያረጋዋል። ሰው አቅም ይያለው ካረጀሽ ከጃጀሽ ሁለት ጸጉር ካወጣሽ በኋላ ከጎበጥሽ በኋላ ዛሬ እግርሽ እስከሚንሻፈፍ ድረስ በእግርሽ ሄደሽ ሄደሽ ልትሞቺ ሁለት ቀን ሲቀርሽ መኪና ቢቀር ምን ያረጋል? ይሄ የዘገየ ነገር ነው። ከጃጀ በኋላ ከተጣመምኩ በኋላ ስኳርና ጨው ምላስ መለየት ካቆመ በኋላ አሁን በዚህ ሰዓት በከፍታና በክብር እንዳትመጣ ተይዛል እኮ ያንን መንፈስ ዛሬ እመታዋለሁ ነው ይያለ ያለው። አምስት አመት አሁንም እዛው። አይ ቢመጣ እኮ የለህም እኮ አንተ፣ እንኳን ላንተ ለዘርህ እኮ በረከት ሆነ ነበር፣ ግን ይዞሃል the spirit of delay የሚያዘገይ መንፈስ። ዛሬ አንተ የለ አንቺ የለ ከእያንዳንዳችሁ ላይ ይሄ መንፈስ ይመታል። የእግዚአብሔር ቃል አንደኛ ተሰሎንቄ ምዕራፍ 2 ላይ አንዳንዶቹ እኮ የእግዚአብሔር ሰው ስለሆንን ወይም ደግሞ የጌታ ነገር በኃይል ስለሚሰራ ወይም ደግሞ እግዚአብሔር በኃይል ስለሚገለጥ እንደው የተለየ አርጎ የማያዘገይ ወይኛ ጋር የማይገለጥ የማይፈትን ይመስላቸዋል። ለአገልጋዮችም በአኖይንቲንግ ቲቪ ቻናል ለምታዩም አንድ ቃል አለኝ ዛሬ። አንደኛ ተሰሎንቄ ምዕራፍ 2 ቁጥር 8 ላይ ወደ እናንተ ልንመጣ ወደን ነበርና እኔ ጳውሎስ አንድና ሁለት ጊዜ ሰይጣን አዘገየኝ። አንዴ አይደለም ሁለት ጊዜ አዘገየኝ። ሐዋርያን ኦርዲነሪ ሰው ተራ ሰው አይደለም። ግን የሚገርመው ነገር ከአንዴም ሁለት ጊዜ አዘገየኝ። መድረስ በሚገባኝ ጊዜ እንዳልደርስ፣ መምጣት በሚገባኝ ጊዜ እንዳልመጣ፣ ማድረግ በሚገባኝ ጊዜ እንዳላደርግ ወደ ኋላ አዘገየኝ። አየህ ታይም ሲያልፍ ያለ ታይሙ የሚመጣ ነገር ነፍስን ደስ አያሰኛትም፣ የዘገየች ነችና። ቅዱስ ምሳሌ ላይ እንደዚህ ይላል። ምሳሌ ምዕራፍ 13 ቁጥር 12 ላይ የምትዘገይ ተስፋ ልብን ታሳዝናለች፣ የተገኘች ፍቃድ ግን የህይወት ዛፍ ናት። የተገኘች ፍላጎት ግን የህይወት ዛፍ ናት ይላል። ነፍስህ የሚለመልመው በፈለከው ጊዜ እጅ ሲገባ። ተስፋ አርገህ ጠብቀህ ሲቀር ልብህ ያዝናል፣ ልብህ ይጨነቃል። ተስፋ በጊዜው ሲመጣ ብቻ ነው ደስ የሚያሰኘው። ተስፋ በጊዜው እጅህ ሲገባ ብቻ ነው ደስ የሚያሰኘው። ተስፋ ሲዘገይ ልብ ያዝናል። እዚህም እዛም በኋላም ወደፊትም ወደ ግራም ወደ ቀኝም ሄዳችሁ ተስፋ ያረጋችሁት ነገር ሲዘገይ ልባችሁ ያዝናል። እግዚአብሔር ዛሬ የሚያዘገየውን ፈውስ የሚያዘገየውን ሌላው ሲድን ሲመሰክር ያንቺን ግን ወደ ኋላ የሚያስቀረውን ያንን ጋኔን ወገቡን ይወጋዋል። ዛሬ መድረስ ከሚገባበት ታይም ቴብል ውጪ የሚያረግ ወደ ኋላ የሚጎትት በረከት የሚጎትት ኢኮኖሚ የሚጎትት ክብር የሚጎትት ከፍታ የሚጎትት እድገት የሚጎትት ዘመን የሚጎትት ከሰዎች ላይ መተዋለሁ።